ሰላም ሰላም ስሜ ቲጂ ይባላል እንዴት ናችሁ ሁሉ መልካም ነው ወይ ዛሬ ይዤ የመጣሁት ጥሬ ክትፎ ነው የተጠቀምኳቸውን ግባአቶች በዲስክሪፕሽን ቦክሱ ላይ አስቀምጫቸዋለሁ እነሱን ተመልከቱ ወደ አሰራሩ እንሂድ ያለኝ ግባአቶች ቀይ ስጋ ለክትፎ የሚሆን እኔ በእጅ አይደለም የከተፍኩትኝ በማሽን ነው የፈጨሁት ጨው አለኝ mitmita አለኝ ኮረሪማ አለኝ የተነጠረ ለክትፎ የሚሆን ቂቤ አለኝ ቂቤውን ያነጠርኩትኝ በኮሰረትና በኮረሪማ ነው ለክትፎ በኮሰረትና በኮረሪማ ሲነጠር ጣዕሙ ይጣፍጣል እነዚህን ግባአቶች ሁሉንም ጨምሬ በደንብ አሸሁት ቂቤውንና ቅመሞቹን እንዲወስድ በደንብ አድርጌ አሸሁት በመጨረሻ በጣም ለስለስ ባለ እሳት ላይ ጥጄው በደንብ አድርጌ አሸሁት ካሸውት በኋላ ሞቅ ማለቱን ካረጋገጥኩኝ በኋላ አወጣውት የሰራሁት አይቤና ጎመን ስለነበረኝ እነሱን አድርጌ ይሄው እንደምታዩት የሚያምር ክትፎ ሰርቻለሁ እናንተ እንደምትፈልጉት እንደ ፍላጎታችሁ እኔ ብዙ ሚጥሚጣ ስለማልፈልግ ብዙ ሚጥሚጣ አላደረኩበትም ብዙ ቂቤም አላደረኩበትም እናንተ ብዙ ቂቤም ሚጥሚጣ ማድረግ ትችላላችሁ በጣም ቆንጆ ክትፎ ነው ይሄው ያቀረብኩትኝ ቆጮ ካላችሁ በቆጮ እንጀራ ካላችሁ ባላችሁ ነገር ቤት ውስጥ ባለው ነገር መጠቀም እንችላለን ከወደዳችሁት ላይክ ኮሜንት ሼር ሰብስክራይብ በማድረግ ተባበሩኝ ውድ ጊዜያችሁን ሰጣችሁ ስላያችሁልኝ በጣም አመሰግናለሁ በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ ባይ